مساء البلا ويس دمو عند تاكامي اللي جمر لا غيرو زاري مساء بسكوت قطاي تاكامي سلام እንኳን ደና መጣህ ወደ ሐኪም ቤታችን ተቀመጥ እንኳን ደና መጣህ እኔ ምለው እኔ መጣው ሐኪም ቤት መሆኑን ራስታውሮ እንኳን ደና መጣህ ምትልኝ ምን ማለት ነበርብኝ ከመልካምኞት ውጪ ታው እኔ እናንተ ጋር ቤታችን የሰራ ብቻ ሳይሆን የጓደኛነት መሆኑን አትርሳ እኔ ምለው ለመሆኑ እንዴት መጣህ ዛሬ ቀጠሮ አልነበረን ማለት ነው እስቲ ተቀመጥ የምከፍለው ገንዘብ ጤናዬን ታልጠበቀ ምንድን ነው ዋሊው አልገባኝም በጤና ላይ የተፈጠረ ችግር አለ ትቀልዳለህ ቆይ እንድስታይ ያለምንም ምርመራ የጤና ችግር እንዳለብኝ አላስታውቅም እሱማ ያው አንድን ሰው ጤነኛ ነው አይደለም ለማለት ምርመራ ያስፈልጋል አንተ ግን ትንሽ እንግዳ ነገር እያየሁብህ ነው ታዲያን ግዳ ነገር ታየብኝ እስተማን ነበር መጣበቀ ለምን ታጋቢውን ከመን አላረከልኝ ተረጋጋ እንጂ እኔም እኮ አሁን ነው ይሄን ግዳ ነገር እያየሁ ያለሁት እኮ ግዳ ነገር ምንድነው እሺ ያው ከዚህ በፊት ግን አንተ ወደዚህ መጣው ለምን ነበር? ታሜ ነው ያመጣው ከባድ ነው። እሺ። እስቲ በዝርዝር ንገረኝ። ምንም አይነት የምግብ ፍላጎት የለኝም። አየህ በፊት በወሩ 5 ኪሎ ነበር የምጨምረው። በአሁኑ 4 ኪሎ ብቻ ነው ያጨመርኩት። ለምን? ያው የምግብ ፍላጎት ስላለኝ። አይ ምግብ ፍላጎት ምግብ ፍላጎት ያለህ ምንድን ነው ሳቁ አሁን እቺን መስኩት በላህ በላህ ነው ወይስ የኔ ማስደስቶ ነው እንዴ ታው እንጂ እንዴት እኔ አንተ መታመም ያስደስተኛል አረ አያስደስትም እኛ ካልታመመ ኬት ብር ልታመጣ ነው ወይስ ካመሬ ቆፍራ ልታመጣ ዛሬ ግን ደህና አትመስለኝም እቺ እኔ ወደን ራስ መቀበል እንጂ ደና ስላለን ቆ መሰለኝ እዚህ ተገኘሁት ቆይ የጀበናህን በእንቅልፍ ኪኒኒን የቃምከ አረባክ እኔ ይኸውልህ ጫት ቅሜም አላውቅም ተው እባክህ እና ባለፈው ሰርጀን የሰራው ሰውዬ ታሞ ሌላ ቦታ ስታየ ሆድ ውስጥ የጫት እንጨት አልተገኘበትም የተገኘው የቃሙ እንጨት ጸድቆ ነው አንተ የረሳኸው እንጂ አረባክ ድምፅህን ቀንስ አሁን ወደ አንተ ጉዳይ እንግባና ሌላ ፔሽንት እየጠበቀኝ ነው ብዙ ታካሚ አለ እሺ እሺ ወደ አንተ እንግባ እኔም እየራበኝ ስለሆነ ቶሎ አከመኝና መሄድ ነው የምፈልገው እሺ እሺ ስለዚህ አንተ የምግብ ፍላጎት እንደሌለህ በምን አወቅ ጥሩ ጥሩ ጠዋት ተነስቼ ሁለት እንደሚ በአንድ ሌትር ወተት ነበር የምበላው ምሳ ስትደርስ ደግሞ 2 ኪሎ ሙዝ በሁለት ዳቦ ነበር የምቀምሰው ዛሬ እንደምታይ እቺን ኪሎ ሙዝ ይሄ ከሱ ጀምሮ እየታገልኩኝ መጥቼ ነው እዚህ የጨረስኩት እኔ ምለው ለመብላት ነው እንዴ እየኖርክ ያለው ምንድን ነው የምታወራው እናት አልበለውኝ እንዴት ነው መኖር የምችለው እሱማ ይገባኛል ይኸው ለእኔ ያልኩት ለመኖርማ መብላት ያስፈልጋል አንተ ግን እየኖርክ ያለው ለመብላት ነው የሚመስለው በቃ አሁን ፍልስፍናን አቁመና የምታክመኝ ተሆነ አክመኝ ይኸውልህ ታክመ ለመዳን ያንተ ማስተዋጽኦ ያስፈልጋል እንጂ መድኃኒት ብቻውን አያድንህም ምንድነው የኔ አስተዋጽኦ ይኸውልህ የምግብ ፍጆታህን መቀነስ አለብህ በዚህ ሁኔታ ከቀጠልክ ጥሩ አይሆንም ምንድነው የምታወራው በረሃ ምክንያት የፉጨት አስተማሪ እንደማሰል ነው የምፈልገው እንግዲህ ይኸውልህ አንድ ጤነኛ ሰው ማግኘት ካለበት በላይም ሆነ በታች ማግኘት የለበትም
አንተ ላይ እንደማያው ግን የምግብ ፍላጎት መጠን መቀነስ እየታየኝ አይደለም። ለማንኛውም አንተን ከመና አየሁት ጥቅም የለው። አሁን የራበኝ ስለሆነ ሚበላ ነገር ትሰጠኛል? ሌላ ምን አለ? እሱማ ያው ዛሬ ምሳ ስላልቋጠርኩ ብስኩት በለስላሳ በላለው ብዬ ነበር። እሱም ያው እንደበላህብኝ ልትለኝ ነው? አይ አይ ብላ ብላ እኔን እንዳትበላኝ እንጂ እሱ ስዳው ገብስ ነው። ምንድነው ተው? አይ ምንም ይያልኩ አይደለም። ብላ ብላ በቃ እኔም ምሳ ይል ብላ። ሌላ የለም አገኝ? ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ። ታመመ ነው የመጣሁት። በጣም የጤና ጥቃውስ ይዞኝ። ታዲያ እንግዛሜ ላይ ሳይቀ ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ። ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ።